ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም በትዊተር ገጻችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያ ነገኖቻችን እንደምን ከርማችኋል? እኛ እጅጉን ሰላም ነን። ያው እንደ ተለመደው እንግዲህ በተወሰነ ጊዜ አንዴም ቢሆን ሁለቴም ወደናንተ እየመጣን አንዳንድ የተቸገሩ ወገኖቻችንን ከተቸገሩበት ህይወት የማውጣት ስራ እንደምንሰራ ይታወቃልና ዛሬ ደግሞ እንግዲህ አንድ ወንድማችን በጠቆመን መሰረት ወደ ፓስተር አካባቢ መተና ለህታችን ጠይባ ቤት ነው የመጣ ነው። ጠይባ ፈረጃ ትባላለች። ያው እንደ ተነገረን ከሆነ እንግዲህ እዚህ እኔ ከመናገረው ኦልሞስት ሁለት እርምጃ ምናን አካባቢ ገደል ነው። ይሄንም ቦታ ያው መቸገሯን የተው ቀበሌ እንደሰጣት መረጃዎች አሉን። ከዛ ባሻገር ግን በትክክለኛው ነገር ስንመጣ ቤቷ ውስጥ ያሉትን ችግሮች ከሷም የምንሰማው እንዲሁም ደግሞ ጉዳዩን እንድናየው ከጋበዘን ወንድማችን ጋር የተወሰኑ ቆይታዎችን የምናደርገው በምናደርገው ቆይታ አብራችሁ እንድትሆኑ እንጋብዛለን። በስተመጀመሪያ ደረጃ ያለውን ነገር ምን አይቶ ነው እኛን የጠራውን የሚለውን ወንድማችንን ለዚህ ገብዤ የተወሰነ ንግግር እንዲያደርግ አደርጋለሁ። ኢንሻአላህ ወንድሜ መጀመሪያ ስምህን ማን ልበል? አብዱልናስር አህመድ ይባላልሁ። አብዱልናስር አህመድ እንግዲህ ወደዚህ የጠራህን አንተ ነህ። መታየት ያለባት አንድ እህታችን አለች ብለህናል። ምንድነው የታዘብከው? እኛ እንድንመጣ የፈለከው ለምንድነው? አንዳንድ ያያቸውን ችግሮች ካሉ እስኪ ጠቅለል አድርገህ ያለውን ነገር ወደ እሷም ያው በጥልቅ የምትነግረን ነገር ይኖራል። እስኪ አንተ የታዘብከውና ያየኸውን ነገር። ቢስሚላህ መጀመሪያ ወደ እሷ ጋር ሊመራኝ የቻለው አንድ ልጅ ነበረች፣ ሚዛን ትሰራለች በማታ ማለት ነው። እና እሷ ላይ ብዙ ጊዜ ጥቃት እንዳይደርስባትም ሴት ስለሆነች በተደጋጋሚ ስላየናት እስቲ እቺ ልጅ የሆነ ነገር ብንረዳት ብለን ነበረ። ከሆነ ጊዜ በኋላ ግን ጠፋችብን ማለት ነው። ጭሱ አልቻልኩትም። ብስሚላ። እናም እህታችን አንዳንድ ነገር ለማገዝ ነበረ መጀመሪያ። ከዛ አጣናት፣ ትንሽ ትልቋ ልጅ ማለት ነው። ሚዛን ስሰራ የነበረው ነው? አዎ፣ ሚዛን ስሰራ የነበረው። ከዛ በኋላ ግን በእሷ ቦታ ላይ አንድ ትንሽ ልጅ 10 ዓመት ልጅ ተተክታ አየናት። ሙስሊም ናት፣ ያው ሂጃብ ጠምጥማለች። በቃ ልናናግራት ወሰንና ስናናግራት እንዳጋጣሚ እህቷ ሆና ተገኘች ማለት ነው። እናም እናትየው ደግሞ እዛው ጋር ከቅርብ ርቀት ሆና 1-2 ሜትር አካባቢ ቁጭ ብላ ያው ስጡኝ ምናም ባትልም ቁጭ ብላ በቃ ዘርግታ የሰውን እርዳታ ትጠብቅ ነበረ። እና መጀመሪያ እናትሽን አገናኘን በምንላት ሰዓት ላይ ለማገናኘት የሞከረች ነበረ። መጨረሻ ላይ ግን እንዳጋጣሚ ዝም ብለን ስንዘይራት እናቷ አሁን አገኘናት ማለት ነው። መጨረሻ ላይ ያለባቸውን ችግር ቀረብ ብለን ስናናግራት 5 ልጆች እንዳሏት፣ ስራ መስራት እንደምትፈልግና ግን ያንን ስራ ደግሞ መስራት እንዳልቻለች፣ መጀመሪያ ላይ ሶፍት ትሰራ ነበረ፣ ደንቦች እየበተኑ ያው ያንን ነገር አቃታት። ያቺ ልጅ ደግሞ ስኳር አሟት ሐኪም ቤት ገብታ እንደቀራች ስራውን። አዎ፣ እሱን ካወቅን በኋላ ያው የቻልነውን ነገር ለማድረግ ለመተባበር ያው ሙስሊም ግዴታችን ስለሆነ ሞከርን። ያው ትልቅ አቅምን ባይኖርም በቻልነው አቅም ከጎን ለመሆን ሞከርንና መጨረሻ ላይ ያው ቤት መጥተን ደግሞ ያለነውን ነገር ደግሞ ስናይ ከወንዝ ዳር ጋር ነው የሚኖሩት። እንደምታዩት ወንዙ በዚሁ ነው የሚያልፈው። በዚህ በኩል ደግሞ ጅብ የሚገባበት በኩል ነበረ። አሁን ሀይላንድ ምናምን ይሰበስቡ ነበረ። ሀይላንድ ስራን በመሰብሰብ በመሸጥ ይተዳደሩ ነበረ። እሱንም አሁን በበሽታው ምክንያትም እሱንም ማድረግ አልተቻለም እና ይሄ ነው የሚባል ቋሚ የገቢ ምንጭ የላቸውም። አሁን ላይ የምትሰራው ልጅ የ10 ዓመት አካባቢ ናት። ትምህርት ከተማረች በኋላ ከትምህርት መልስ ምግብ ካገኘች አገኘች፣ ካላገኘች ወጥታ ሚዛኑ ነው የምትሰራው እስከ ማታ 3 ሰዓት 4 ሰዓት ድረስ ማለት ነው። ቤቱን ቀጥ አድርጋ ያዘችው በቃ ትንሿ ልጅ ናት።
እና በርግጥ በጣም ያማል። ለምን በእኩዮቿ በእድሜ እኩዮቿ መስራት ያለባት ስራ አልነበረም። ትምርትና ቤታ ቁጭ ብላ ማጥናት ምግብ በፈለገች ሰዓት መመገብ ነበር እንደ ልጅ። ግን እሷ ግን ይሄን አምስት ቤት ሰም ተስተዳደረው እሷ ናት። ለምን ልጅቷ ታላቋ ስለታመመች ማለት ነው። እና ይሄን በመታዘብ ነው እንግዲህ እህታችንን እኛ ማረግ ምን ይችላል ነገር ካልቻለን ያው ለተሻለ ሰው ማቅረብ ነውና ዛሬም ወደናንተም የጠቆምኩበት ምክንያት ይሄ ነው ማለት ነው። እንሻላ እንግዲህ ያው ውድ ተመልካቾቻችን የሰማችሁትን ይመስል ነበረ። ከዋናው ተጎጂ ጋር ወይም ለዘይራት ከመጣነው ጋር የተወሰነ ቆይታ ከማድረጋችን በፊት እንግዲህ አሁን እንደ ኢትዮጵያ እንደ ዓለም ተጨባጭ ያለው የኮሮና ቫይረስ ወረርሽኝ ኮቪድ-19 ምክንያት ብዙ ወገኖቻችን ራሳቸው መደጎን በማይችሉበት ደረጃ ላይ እየደረሱ እንደሆነ በየአካባቢ የሚደረጉ እርዳታዎች ያሳያሉ። በየመሳጅዶች ላይ፣ በአንዳንድ ክፍለ ከተማ በሚገኙ ወጣቶች፣ በአንዳንድ ግሩፖች ላይ የሚሰጡ እርዳታዎች አሉ። ያ ምንድን ነው? ነገ ከዚህ የባሰ ወረርሽኙ የሚያደርሰው ማህበረሰባዊ ቀውስ ሲገኝ ምናልባትም አብዛኛው ሰው ከቤቱ ሊወጣ ይችላል፣ የሚበላው የሚጠጣው ሊያጣ ይችላል። እና እህታችን እንግዲህ ሀይላንድ ትሸጥ ነበር። በበሽታው ምክንያት እንግዲህ ስራ አንድ ስራ ነበር የነበራት፣ ያናታለች። ዲቴል ያለውን ነገር ምንድን ነው የሚለውን ነገር ከኔ ጋር የተወሰነ ደቂቃ ነው የምንወስደው። በስተ መጀመሪያ ደረጃ ስምሽን ማልበል? ጠይባ ፈረች። ጠይባ ፈረች ትባላለች። ስንት ልጆች አሉሽ? አምስት። አምስት ልጆች ምንድን ነው እስኪ አንቺ ጋር አሁን አለ የምትይው ችግር? ይኸው እንደታዘብ ነው እኛ ወንዝ ዳር ነው ያለሽው። እዚህ ጋር ይኸው በእጄ መንካት እችላለሁ። እና ይሄ ለልጆችሽም ለአንቺም ህይወት ለመምራት በጣም አዳጋችና በጣም አሳሳቢ ነገር ነው። እና እንዴት ነው መጀመሪያ ከወንዝ ጋር መኖር እንዴት ነው? ምን እስኪ ያለውን ነገር ያው ልጆች ማሳድግበት ነገር አጣው። ቀበሌ ሄጂ ስወጥቅ እነሱ ናቸው አምጥተው እዚህ ያስቀመጡኝ። ማለት ለሁለት ወር ብለው ነበር ያስቀመጡኝ። አሁን አስር አመታችን ነው በቃ እዚህ ከመቀመጥ ከጀመረ ወንዙ ጋር መቀመጥ ከጀመረ አስር አመታችን ነው። ቤት ውስጥ እንግዲህ ምንም ምንድን ነው በምን መተዳደሪያሽ ምንድን ነው እንጂ በፊት ያው ለምኜ ነበረ የምኖረው እዛ ፒያሳ ማለት ነው። በዛ ነው እነሱ ነው ያገኘዋቸው። መጀመሪያ መክፊራን ነበር ያገኟት ትንሿ ልጅ ማለት ነው። እሷ እንደውም በቃ እናቴ ለማይናት ለማለት ደብቃቸው ነበር። ቤት ሶፍት ነው ምሰራ ምናምን ብላ ደብቃቸው ነበር። ለሱ ለምን ደበቅሻቸው ግልጽ ለምን አልተናገርሽም አልኳት። አይ እንዴት እኔ ለማይናት ለማለት በጣም ከብዶኝ እንሻላ አብሽሪ። ያው ልጆቹ ትምህርት ይማራሉ ወይስ እንዴት ነው? አሁን ምንድን ነው የሚሰራ የሚሰራ ልጅ አለ ወይ? ማንም የለም። ጋያችን ናት። በቃ በእሷ ነው የምተዳደረው። እሱ ምንም ነገር አይሰራም። ምንድን ነው የምትሰራው እሷ? እሱ ሚዛን ነው የምትሰራው። ሚዛን መንገድ ላይ እንግዲህ እንደሚታወቀው ሚዛን አንድ ሰው ሲመዘን መንገድ ላይ አንድ ብር ወይ አይ ቲንክ አንድ ብር ነው ይመስለኛል። እቺ ልጅ እንግዲህ በቀን አስር ሰው ብታስመዝን አስር ብር ነው ይዛ የምትገባው። አምስት ልጆች እናቷን ጨምሮ አስር ብር በቀን በጣም ያው ፔንፉል ነው። ግን ሌላኛው ስለ አንደኛዋ ልጅ ሰምቼ ነበረ። የት ነው ያለችው? ታማለች? ምንድን ያመማት? ምን አይነት እርዳታ እየወሰደች ነው የምትገኘው? ስኳር ነው ስኳር ነው የምትታ የታመመችው። እሷ ያው መንገድ ላይም ይጥላታል ብዙ ጊዜ ማለት ነው። ቤትም ሆና በቃ ከኛ ጋር ምንም ልትስማም አልቻለችም። ለመደባደብ ሁላ ትነሳለች በቃ ወላሂ እኔ ትን ለትንሽ ነው በቃ ለመውጣት ልወጣ ነበር። እንደውም ቤቱ ትቼ ለመውጣት ነበር በቃ ለእሷ ለቅቄላት። ትምህርት አይማሩም ነው? እሷ አትማርም። ያው ስኳር ስላለባት ፎቅ ላይ ያዞራታል፣ ይጥላታል። ስለዚህ ጤንነቷ ስታገኝ ነው ትምህርት ምትማር ይቅርባት ሲሉ እንሻላ እንግዲህ ያው የመጨረሻ መልእክቷን ታስተላልፋለች። ከዛ በፊት ግን ያሉትን ነገሮች ክሊሪፋይ ወይም ግልጽ ለማድረግ ያክል አምስት ልጆች አሏት። አንደኛው ልጇ በስኳር በሽተኛ ናት። አንደኛው ልጇ ደግሞ የታመመችው ትልቋ ናት መሰለኝ ባለሳሳት። የእሷ ተከታይ ደግሞ ቤተሰብ ታስተዳድራለች። በጣም የሚገርም ነገር ነው። የምታስተዳድረው ግን የመንገዱ ሚዛን አስቀምጣ ልጆችን ወይም መንገደኛ በማስመዘን ነው። ቅድም እንደተናገርኳችሁ ሀታ እንኳን ሀያ ሰው እንኳን ብታስመዝን እች ልጅ የምታገኙ በቀን ሀያ ብር ነው። ሀያ ሰው እንኳን ብታገኝ ማለት ነው። ሀያ ሰው ደግሞ አይገኝም። ስለዚህ በዚህ 10 እና 15 ብር የቀን ገቢ ኑሮ መክበድ አምስት ልጆችን እህቶቿን አራት እናቷ አለች እሷን በማስተዳደር በጣም ከባድ ነገር ነው። እናትየው እንዳትሰራ እንደምታውቁት ራሳቸውን እንኳን በአግባቡ መምራት የማይችሉ ህጻናት ልጆች አሉ። በጀርባም ያዘለችው ልጅ አለ።
እነዚህን ሰጣ የምትወጣበትም ራሷን የራሷ የለት ገቢ ተሯርጦ እንኳን ለማምጣት እነዚህ ልጆች ለማንም ልሰጣት አትችልም። ስለዚህ በጣም ኦልሞስት የሚበሉት ነገር የለም። የሚኖሩበትን ነገር እንዳያችሁት ነው። ብዙዎቻችን በጣም በተደላደለ ትልቅ በምንለው ቪላ ቤት ውስጥ ወይም ጂ ፕላስ 1 2 3 ምናምን ፎቅ ውስጥ እየኖርን 4 5 ቤቶችን እያከራየን ገቢያችንን ሰፊ አድርገን አላህ ሱብሃነሁ ወተዓላ ደግሞ በእነዚህ ምስኪኖች አላህ ይጠይቀናል። ሁሉ ጊዜ የምናገረው ነገር አለ በየቪዲዮዎቼ ላይ፣ አላህ እነዚህን ወገኖች በድህነት ይፈትናል። እናንተን ደግሞ አላህ ዱንያ ወይም ገንዘብ ሀብት ሰጥቶ አላህ ደግሞ በእናንተ በሀብቱ ደግሞ አላህ ይፈትናቸዋል። ዛሬ በምንችለው አቅም አንድ ሁለት እያልን ምስኪን ወንድሞቻችንን ወገኖቻችንን እህቶቻችንን እናቶቻችንን ማንሳት እስካልቻልን ድረስ ምናልባት ደግሞ እኛ ነገ ወድቀን የሚያነሳን የምናጣው እና በዚህ አግባብ ነቢዩ ዓለይሂ ሰላቱ ወሰላም በሀዲሳቸው ላይ የተናገሩት ነገር አለ። ያ ምንድን ነው? አንድ ሙስሊም የአንድ ሙስሊም ቁስል ህመም እስካልተሰማው ድረስ አላመንም። ወይም ደግሞ እንዳጠቃላዩ እንደ ጉርብትና የሚያነሱት ነገር አለ። አንድ ጎረቤታችሁ እናንተ ጠግባችሁ አድራችሁ እሱ ተርቦ ካደረ አላመናችሁም፣ ሀታ ሻሃዳ የላችሁም እስከ ማለት ድረስ የደረሱበት ነገር አለ። በሐዲስ አልቁድስ ላይ አላህ ሱብሓነሁ ወተዓላ ነገ ቂያማ ቀን ነቢ ዓለይሂ ሰላቱ ወሰላም ምን ብለዋሉ? አላህ ይጠይቃል ባሮቹን፣ እኔ ተርቤ አላበላኸኝም ብሎ ይጠይቃል። ጌታዬ አንተ ለመራብ የማትገባ አምላክ ነህ፣ ምን ለማለት ፈልገ ነው? ዱንያ ላይ አንድ ባሪያ የተርቦ አንተ ጠግበ እያደርክ ነበር፣ አብላኝ ብሎ አላበላኸውም ነበር። እኔ ታርዥ አላለበስከኝም ይላል አላህ። ጌታ አንተ ልብስ የሚገባህ ጌታ አይደለህም። ዱንያ ላይ አንድ ባሪያ የሚለብሱ አቶ አንተ ለብሰ ልብስ ስትቀያይር፣ ዛሬ ብራንድ ስትቀያይር፣ አንድ ባሪያ ግን ዱንያ ላይ የሚለብሱ አቶ ነበር፣ እኔን አላለበስከኝም ማለት ያ ነው ብሎ አላህ የሚያስረዳበት አግባብ አለና እቺን እህታችንን ሐቂቃ ትርፍ ቤት ያለን ቤት በመስጠት ስራ የምትጀምርበትን ካፒታልም ቢሆን እንዳየቅማችን ችግሯን ተናግሯቸዋል። ይህንን አርጉ ብለን እኛ እናናገርም። ለስተ መጨረሻ ትንሽ ደቂቃ ሰጣታለሁ። ምንድን ነው መደረግ አለበት? ወገኖችሽ ወንድሞችሽ እያዩሽ ነው። ምን መርዳት መረዳት አለብኝ? ይህን ብታደርጉልኝ የምትዩ ነገር ካለ አጠር አድርገሽ እንድትናገሪ። ወደዛ እያየሽ ያው ትንሽ ሱቅ ነገር ነው ይፈል ትንሽ ለምን ሶፍቱም አይቼዋለሁ፣ ሁሉንም ምንም ጥቅም ስለሌለው አሁን እሱን ለማወቅ ሞክር ነው የምፈልገው። የሰው ፊትም እንዲገርፈኝ አልፈልግም። ቤቱንስ በቤቱ ጉዳይ የምትይው ነገር አለ? ቤቱ ለመኖር ምቹ አይደለም፣ ገብተን አይተነዋል። ስለዚህ ቤቱም እኔ ያው እናንተ አላማስቸግር ብዬ ነው እንጂ ለመኖርማ ምቹት አይደለም። እዚህ ድረስ ነው ጅብ የሚገባው ነው። ይሄ ከወንዝ ለቃቅመን ነው አውጥተን ያድር ነው። እዚህ በር ድረስ ነው ጅም ይገባው የነበረው ከዚህ በፊት ማለት ነው። በዛ በቃ ጎርፍ ምናምን ጎርፍ ያው ትንሽ እንትን ይላል እንጂ ትንሽ በዚህ በኩል ያስፈራል። በኋላ በኩል ማለት ነው በኋላ በኩል በጣም ቅርብ ነው። ስለዚህ እንግዲህ ያለው ተጨባጭ በአጠቃላይ ይህንን ይመስላል። እኛ ኢንሻአላህ የእናንተን አማና በማድረስ በኩል ሁሌም ከጎናችን። ሌላ የተከፈተ የባንክ አካውንት አለ። እሷ አካውንት እንደሌላት ነግራን ከሶስት ከአራት ቀን በፊት ነበር የመጣ ነው። አካውንት የለኝም ብላ ነበረ። መታወቂያም ስለሌላት እንግዲህ ያለ መታወቂያ አካውንት መክፈት ስላልተቻለ ያደረግ ነው የመጀመሪያ አማራጭ። እዚህ ጋር በምታዩት ወንድሜና አንድ እህታችን አለች። እዚህ ላይ ፎቶዋን የምትመለከቱት እህት አለች። በሁለት ሰው አካውንት አውጥተናል። በሁለት ሰው የሚንቀሳቀስ ማለት ነው። ኃላፊነቱን ወስደው እዚህ የምታዩት አካውንት ላይ ቁጥሩን ለእናንተ ለማሳየት ያክል የባንክ አካውንቱ ቁጥር ይሄ ነው። የአካውንቱ ቁጥሩ ይሄ ነው። በዚህ አካውንት እዚህ ጋር የሚታይ ስም አለ፣ አይ ቲንክ አይደል? ስም አለ። በዚህ እዚህ ላይ ባለው ስም ታስገባላችሁ ማለት ምንድን ነው። ለዲቴል ኢንፎርሜሽን ስልክ ቁጥር ከታች ይቀመጣል። በዛ ስልክ ቁጥር ደውላችሁ እንዴት ነው ማስገባት የምንችለው እንዴት ነው ማድረግ የምንችለው ነገር መጠየቅ ትችላላችሁ። ስለዚህ በሁለት ሰው አካውንት ነው ይሄን የከፈት ነው። ምክንያቱም እሷ ይኸው አጠገባችን አለች። አካውንት የሌለበት ትልቁ ምክንያት መታወቂያ የላትም። በቃ ቀበሌው ኦልሞስት ቤት ሰጣት እንጂ መታወቂያ አልሰጣትም። መታወቂያ ከሌላት ደግሞ ባንክ ቡክ መጠቀም አትችልም። አሁን ባለንበት አገር ተጨባጭ ባንክ ቡክ እንግዲህ የሌለው ነገን በብር ረገድ ይህን ባወጣ ይህን ባላወጣ ብሎ ፕላን ማድረግ የማይችል ሰው ነው እንግዲህ ያገኘ ነው። እና ስለዚህ በዚህ ላይ ባስቀመጥ ነው አድራሻ የአቅማችሁን ያክል የዘካም የሰደቃም ወቅት ነው ረመዳን ያለንበት ተጨባጭ ሁላችን። ምክንያቱም አላሁ ስብሓነሁ ወተዓላ በቁርአን ውስጥ ያስቀመጣቸው ስምንት አይነት ባህሪ ሰዎች አሉ ዘካ የሚገባቸው። ኢነመ ሰደቃቱ ሊልፉቀራኢ ወልመሳኪን ወልዓሚሊን ዓለይሃ እያለ ወደ ስምንት የሚጠቅሳቸው ሰዎች አሉ። እሷ እንግዲህ ከምስኪንም በታች
ፉቀራ ደረጃ ላይ የምትገኝ እህታችን ናትና ዘካሚ መለከታት ናትና ሁላችንም ዘካ ሁሉ ጊዜም በእስላሚክ ሲስተም ውስጥ እንግዲህ አንድን ሰው ካለበት ማውጣት እንጂ 100 እና 200 ብር መስጠት አይደለም እንደም ዑለማዎቻችን እንደሚያስቀምጡት። ስለዚህ ያንድን ሰው ህይወት መቀየር ከቻለን ዘካው ፐርፌክትሊ ስራ ላይ ውሏል፣ እስላም ለፈለገው አላማ ውሏል ማለት ነው። ስለዚህ እቺን እህታችን ኢንሻአላህ በሚቀጥለው አመት ራሷ ዘካ የምትሰጥ እህት ለማድረግ ሁላችንም በያቀማችን መረባረብ አለብን። የሰደቃ ትንሽ የለውም ከማ ቃል ነብይ አለይሂ ሰላቱ ወሰለም ተቁ ናራ ወለው ካነ በሸክ ተምር ብለዋልና በቴምር በጥንጥየም ቴምር በትምህር ፍልቃቂም ብትሆን እሳትን ተጠንቀቁ፣ የሰደቃ ትንሽ የለውም ለማለት ነው። አብሬያችሁ የነበርኩት ፍዋድ ሁሴን ነኝ። ሁልጊዜም ንግድ ባንክ ምትልኝ መሰለሽ አካውንት እኔን ለመርዳት የተፈለገ አካውንት ነው፣ የተከፈተ አካውንት ነው። እኔን ለመርዳት የፈለገ ሰው በዚህ አካውንት ማስገባት ትችላላችሁ። ስለዚህ ያው ያላችሁትን ሰምታችኋል። ስለዚህ ኢንሻአላህ ተረባርበን እችን እህታችንን ከጎዳና አውጥተን ኢንሻአላህ ጥሩ ደረጃ እናደርሳለን ብዬ አስባለሁ። ልጆቿንም ትምህርት ቤት እንዲሁም በተለያየ በማቴሪያል ለምሳሌ ልጆቿን ልብስ ለማልበስ የምትፈልጉ አስቤዛ መቻል የምትፈልጉ ሌላም ይሄን ማድረግ ይችላል ብላችሁ የምታስቡት ነገር ካለ በታች በመናስቀመጠው ስልክ ቁጥር ማግኘት ትችላላችሁ። አብሬያችሁ የነበርኩት ፍዋድ ሁሴን ነኝ። ሁልጊዜም ከማልት ኮሜክስ ፕሮግራሞች ጋር አብራችሁ እንድትሆኑ እየጠየቅኩኝ የዛሬውን ፕሮግራማችንን በዚህ እናበቃለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ እንግዲህ አሁን ለማሳየት የምፈልገው እህታችን ያለችው ነገር አለ። ኮንዝ ዳር ነው የምኖረው ያለችው ማለት ነው። እሱንም ለማሳየት ያክል አይ ቲንክ ይሄንን ይመስላል። ይሄን የምትመለከት ማለት ይሄ ኦልሞስት ወንዝ ነው። ስለዚህ ምንም እንትን ለማለት ሳይሆን በደንብ ለማሳየት ያክል ያው ይታያል። እዚህ ጋር ሰው መኖር ማለት በጣም ይከብዳል እና ስለዚህ ያለው ተጨባጭ ይህን ይመስላል። ሁላችንም ያቅማችንን አነሰ በዛ ሳንል እንድና ረዳት ነው ከዚህ ቤት በማውጣት ቤት ትርፍ ቤት ያለው ቤት በመስጠት የተለያዩ የስራም እድሎችን በመፍጠር ስራ እንድታገኝ የማድረግ ልጆቿንም የምናስተምርበት ልብስ የምናለብስበት የዕለት አስቤዛቸውን የምንሞላበት ነገሮችን እንድናመቻች ጥሪ ለማድረግ ነው። ሁልጊዜ ስደከመኝ ሰለቸኝ ሳትሉ ለምታደርጉልን ሁሉ ርብርብ ሀያሉ አምላካችን አላህ ኸይር ጀዛችሁን በጀነት አልፊርደውስ ይክፈላችሁ ለማለት ወዳለው። አብሬያችሁ የነበርኩት ፍዋድ ሁሴን ነኝ። ከማል ኮሜክስ ፕሮግራሞች ጋር አብራችሁ እንድትሆኑ በአክብሮት እየጋበዝኩኝ በዚሁ ሰናበታችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከፈችውና አንዳንድ እንትን እስኪ እንትን ከፈችው አውጪው። ከቄራ ሰላም መስጂድ ነው የመጣው የተሰበሰበው ማለት ነው። እሺ በቃ ግቢ። አብሽር አብሽር እንትን ነው ማለት ነው። ሰዎቹ ነው ማለት ነው።
እንጀራ ጤፍ እኮ ምንም አይልም። ያው ከገበያ